ሰላም ወደ አዲስ ፋክት ቤተሰቦች የመጋቢት 17 2012 ዓ.ም ለታይ ዜናዎችን ይዘን መተናል። በዜናዎቻችን ላይ ከመንዳሳቸው ዋና ዋና ጉዳዮች መካከል አረስቶቹም በማስቀደም እንጀምራለን። አብራችሁን ቆዩ። ከሰሞኑ ዓለም አቀፍ የሰባይ መብት ተቋማትና ሚዲያዎችን ትኩረት እየሳቡ በመራቦሩም የተቋረጠው የቴሌኮም አገልግሎት አንድ አካል አቅጣጫ ሲሰጥበት ብቻ አገልግሎቱ እንደሚጀምር ተገልጧል። ውሳኔ ሰጪው አካል ማን ነው? የክልሉ መንግስት ምን ይላል? ምላሽ ያለው ዝርዝር አዘጋጅተናል። በትግራይ ክልል ያስቸኳይ ጊዜ አዋጅ ታውጇል። ለመሆኑ አዋጁ ምን ምን ያልተጠበቁ ክልከላዎችን አጋጥቷል? ለምን ያክል ቀናት ሲቆያል? ለሚሉት ጥያቄዎች ምላሽ ይዘናል። በተያያዘም 50 የሚሆኑ የትግራይ ብልጽግና ፓርቲ ጽፈት ቤት አመራሮች ከኮሮና ወረርሽኝ ጋር በተያያዘ ያልተጠበቀ ውሳኔ አሳልፈዋል። ውሳኔውን የተመለከተ ጥንቅርም አለን። የኮሮና ቫይረስን ለመዋጋት ለሚደረገው ጥረት አንጋፋው የአዲስ አበባ ዩኒቨርሲቲ ጥናትና ምርምር ሊጀምር ነው ተብሏል። ጥናቱ ምን ላይ ያተኩራል? ምንስ ይዘቶች አሉት? ምን ያክል ሚሊየን ብርስ ተመደበለት? በዚህ ላይ ያዝነው ዝርዝር ዘገባ አለን። ከኢትዮጵያ አየር መንገድ ጠፍተው ወደ ህብረተሰቡ ተቀላቅለዋል የተባሉ ግለሰቦችን ጉዳይ አስመልክቶ ጤና ሚኒስቴር አጣርቶ የደረሰበትን አነጋጋሪ የምርመራ ውጤት ይፋ አድርጓል። አንዴ ዝርዝራችን አካል አድርገናል። በኮሮና ቫይረስ ምክንያት በኢትዮጵያ ውስጥ የተፈጠረው ስጋት እንዳለ ተጠልፈው ከተወሰዱ በኋላ የተንዳሉ ያልታወቁት 17 ተማሪዎች የሌላ ልብ አንጠልጣይ ችግር ምንጭ መሆናቸውን አንድ ዓለም አቀፍ ተቋም መግለጹ ታውቋል። በለቱ በዝርዝራችን ከያዝናቸው ጉዳዮች አንዱ ነው። ኮሮና ቫይረስን በተመለከተ በጨለማ መካከል ብርሃን መኖሩን የሚያሳይ መልካም ዜና ከወደ ደቡብ ኮሪያ ተሰምቷል። መልካሙ ዜና ምንድነው? ዝርዝራችን ምላሽ አለው። ለቫይረሱ እጅግ ተጋላጭ ለሆኑ ዜጎቻችን የሚያስፈልጉ ሸቀጦችን የማዘጋጀት ስራው ምን ላይ እንዳለና መንግስት በፌደራልና በክልል ደረጃ ኮሮና ነክ ስጋትን ችግር ለመቅረፍ የሚከተለውን አስቸኳይና የሂደት አቅጣጫ ጠቅላይ ሚኒስትር አብይ አህመድ ይፋ አድርጓል። የምግብ ባንክ መቋቋሙንም እንዲሁም እኛም በዝርዝር እንዳስሰዋለን። የፓስፖርት እድሳት ከሀገር ውጪ የወሊድና የሞት ምዝገባን ጨምሮ ሌሎች አገልግሎቶችን አይሰጥም ከመባሉ ባለፈ የአሜሪካ ኤምባሲ በኢትዮጵያ ተዘግቷል ስለሚባለው የተጣራ መረጃ በዝርዝራችን አካተናል። ውድ ታዳሚያን እስከ ፍጻሜው አብራችሁን ከቆያችሁ እነዚህንና ሌሎች ዜናዎችን በዝርዝር እንመለከታለን። አብራችሁን ቆዩ። ፕሬዝዳንት ሳህለወርቅ ዘውዴ አዲስ አበባ ውስጥ ተዘዋውረው በሽታውን ለመከላከል በህዝቡ መደረግ ያለባቸው ነገሮች ሙሉ ለሙሉ እየተደረጉ እንዳልሆነ በትዊተር ሰሌዳቸው ላይ ገልጸዋል። የሚጠጋን ቫይረስ የለም ሲሉ የነበሩ አገራት ያሉበትን እያየን አንዘናጋ ያሉት ፕሬዝዳንቷ የተመለከቱት ነገር ሳያሳስባቸው አልቀረም፣ ስለዚህም በባለሙያዎች የተሰጡ መመሪያዎችን በመተግበር በኩል ገና ብዙ ይቀረናል በማለት ጽፏል። ፕሬዝዳንት ሳህለወርቅ ጨምረውም የበሽታው ምርመራ በስፋት ባለመደረጉ ያለው ትክክለኛ ሁኔታ ስለማይታወቅ በአገር ደረጃ ተቀናጅቶ መዘጋጀት እንደሚያስፈልግ አሳስበዋል። በሸቀጦች ላይ ጭማሪ በሚያደርጉ ላይ ጠንከር ያለ እርምጃ እንደሚወስዱ ከንቲባው ገለጹ። የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ በዚህ አስቸጋሪ ወቅት በመሰረታዊ ሸቀጦች ላይ ከፍተኛ ዋጋ ጭማሪ በሚያደርጉ ነጋዴዎች ላይ የሚወሰደው እርምጃ በቅርብ እንደሚከታተሉ ገለጹ። ምክትል ከንቲባው በትዊተር ሰሌዳቸው ላይ እንዳሰፈሩት ጤፍ፣ ሳሙና፣ ውሃን የመሳሰሉ ሸቀጦች ላይ ከፍተኛ ዋጋ ጭማሪ የምታደርጉ ነጋዴዎች ድርጊታችሁ ተቀባይነት የሌለው ብቻ ሳይሆን ከሰብአዊነት ውጪ ነው ብለዋል። አስተዳደራቸው ይህንን ጉዳይ እየተመለከተው መሆኑን የጠቀሱት ምክትል ከንቲባው እኔ ራሴ የድርጊቱ ፈጻሚዎች ላይ ከፍ ያለ ሕጋዊ እርምጃ እንዲወሰድ በቅርብ እከታተላለሁ ብለዋል። ጨምረውም እንደ ሰው በሌሎች ችግር ላይ ማትረፍን አንፈቅድም በማለት ድርጊቶቹ ተገቢ ያልሆኑና ለችግር ተጋላጭ የሆኑትን ወገኖች የሚጎዳ መሆኑን ገልጸዋል። ይህንን ፈተና እናልፈዋለን። ግለሰቦችና የንግድ ተቋማት በአስቸጋሪ ጊዜ ለሰብአዊነትና ለፍቅር በሚያደርጉት ተግባራት ይመዘናሉ ብለዋል። የኮሮና ቫይረስ ስርጭትን ለመግታት የሚደረገውን ጥረት ለማገዝ የኢንፎርሜሽን መረብ ደህንነት ኤጀንሲ ባዘጋጀው የኢትዮጵያ የተቀናጀ የኮሮና ቫይረስ መከታተልና መቆጣጠር መረብ ሲስተም ላይ በትላንትናው ዕለት በሀገራችን የኮሮና ቫይረስ የተገኘባቸው ሰዎች ቁጥር 20 ተብሎ የተጠቀሰው ስህተት ነው ሲሉ የጤና ሚኒስትር ዶክተር ሊያ ታደሰ አስታወቁ። ሚኒስትሯ ጨምረው በአሁኑ ጊዜ በኢትዮጵያ የኮሮና ቫይረስ የተገኘባቸው ሰዎች ቁጥር 12 መሆኑን አረጋግጣለሁ ሲሉ በፌስቡክ ገጻቸው ላይ አስፍረዋል።
በአፍሪካ በኮሮና ቫይረስ የተያዙት ቁጥር 1808 መድረሱን የዓለም ጤና ድርጅት የአፍሪካ ቅርንጫፍ ይፋ አድርጓል። ባለፉት 24 ሰዓታት በ15 ሀገራት ውስጥ 216 አዳዲስ ታማሚዎች መመዝገባቸው ተገልጿል። ኮሮና ቫይረስ ጊኒ ቢሳውና ማሊ ለመጀመሪያ ጊዜ መግባቱና ያንዳንዳቸው አንዳንድ ታማሚ ማግኘታቸው ተገልጿል። የዓለም ጤና ድርጅት የአፍሪካ ቅርንጫፍ ዛሬ በሰጠው መግለጫ እንዳስታወቀው ደቡብ አፍሪካ 709፣ አልጄሪያ 267፣ ቡርኪና ፋሶ 146 በቫይረሱ የተያዙ ሰዎችን መዝግበዋል። በአጉሪቱ በቫይረሱ ከተያዙ ሰዎች መካከል እስካሁን ድረስ 28 ሰዎች መሞታቸው በመግለጫው ተመልክቷል። የኮሮና ቫይረስ የሚያስከትለውን ችግር ተቋቁሞ በድል አድራጊነት ለማለፍ ቅድመ ዝግጅትና መመሪያዎችን ያለማመንታት ተፈጻሚ ማድረግ እንደሚገባ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ በፌስቡክ ገጻቸው ያስተላለፉት ሙሉ መልእክት እንደሚከተለው ይነበባል። ዓለም አቀፉ ማህበረሰብ ኮቪድ-19 ምን ሊያስከትል እንደሚችል በእርግጥ መናገር አልቻለም። ሁኔታውን ተቋቁሞ ችግሩን በድል አድራጊነት እንድንወጣ የሚያስችሉን ሁለት ነገሮች አሉ። ቅድመ ዝግጅትና መመሪያዎችን ያለማመንታት ተፈጻሚ ማድረግ ብለዋል። የመጨረሻው አስከፊ ሁኔታ ቢደርስ እንኳን ተዘጋጅተን መቆየታችን ጉዳቱን ይቀንሷል። ለዚህም የገንዘብና ሌሎች አቅርቦቶችን የማሰባሰብ ሂደት ለማስተባበር ትላንትና ብሔራዊ የድጋፍ አሰባሳቢ ኮሚቴ አዋቅረናል። በፌደራል ደረጃ ለይቶ የመከታተያ፣ ለይቶ የማቆያና የማከሚያ ማዕከል ተዘጋጅቷል። ቀጣዩ ስራ የሚያስፈልጋቸው ግብዓት እንዲሟላላቸው ማድረግ ነው። የክልል መንግስታትም ተመሳሳይ ዝግጅት ማድረግ ይቀጥላሉ ብለዋል ጠቅላይ ሚኒስትሩ። ይህ ጊዜ ከድንጋጤ ከፍርሃትና ከጭንቀት ወጥተን ያሉንን ግብዓቶች ሁሉ አሰባስበን ወደ ብሔራዊ ድጋፍ ማሰባሰቢያው በመጨመር አስተዋጽኦ እናደርጋለንም ያሉት፣ ገንዘብ ለማዋጣት እንዲቻለን የባንክ ሂሳብ ቁጥሮችና ያጭር ጽሑፍ መላኪያ ስርዓቶች ተዘጋጅተዋል። ታታሪ አርሶ አደሮቻችንና የምግብ አምራቾች የምግብ አቅርቦቶችን መለገስ እንዲችሉ የምግብ ባንክ በመዘጋጀት ላይ ነው ብለዋል። እጅግ ተጋላጭ ለሆኑ ዜጎቻችን የሚያስፈልጉ ሸቀጦችን የማዘጋጀት ስራው እንዳለ ሆኖ ለይቶ የማቆያና የማከሚያ ማዕከላት የሚያስፈልጓቸውን መሳሪያዎች ማሟላት ይጠበቅብናል ብለዋል። መከራ በገጠመን ጊዜ በአብሮነት እንደምንጋፈጠው በተግባር እናሳይ። ኢትዮጵያ ብለን ለምንጠራት የጋራ ቤታችን እያንዳንዳችን አስተዋጽኦና ኃላፊነት አለብን ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ። ከአየር መንገድ ጠፍተው ወደ ህብረተሰቡ ተቀላቅለዋል የተባሉ ግለሰቦች የገቡት የግዴታ ለይቶ ማቆየት ከመተግበሩ በፊት መሆኑን የጤና ሚኒስቴር አስታወቀ። መጋቢት 15 ቀን 2012 ዓ.ም ከዱባይ ወደ አዲስ አበባ የመጡ አንድ መንገደኛ ወደ አገር ከገቡ በኋላ ከአየር መንገድ በመጥፋት ወደ ህብረተሰቡ ተቀላቅለዋል በሚል በማህበራዊ ሚዲያዎች የተሰራጨው መረጃ ላይ የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ማጣራት ማካሄዱን ጤና ሚኒስቴር አስታወቀ። ግለሰቧ ከዱባይ ወደ አዲስ አበባ መጋቢት 8 2012 ዓ.ም ከባለቤታቸው መምጣታቸውና ወደ አገር ሲገቡ በቦሌ ዓለም አቀፍ አየር መንገድ የሚደረገውን የልየታ ሂደት ውስጥ ማለፋቸውን ገልጿል። ግለሰቦቹ የገቡት የግዴታ ለይቶ ማቆየት ከመተግበሩ በፊት መሆኑንም አመልክቷል። በቀጣይም ከህብረተሰቡ የሚመጡ ጥቆማዎችን በመቀበልና በማጣራት ተግባራዊ እርምጃ የሚወሰድ መሆኑን አመልክቷል። የትግራይ ብሔራዊ ክልላዊ መንግስት በክልሉ የኮሮና ወረርሽኝን ለመከላከል የተለያዩ ውሳኔዎችን አሳለፈ። የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል በዛሬው ዕለት በሰጡት መግለጫ የክልሉ መንግስት ውሳኔውን ያሳለፈው በተሻሻለው የትግራይ ብሔራዊ ክልላዊ መንግስት ህገ መንግስት አንቀጽ 58 ንዑስ አንቀጽ 8 እንዲሁም አንቀጽ 103 ንዑስ አንቀጽ 1 መሰረት መሆኑን አስታውቀዋል። በዚህም የክልሉ መንግስት ካቢኔ ስራ አስፈጻሚ በትላንትናው ዕለት ምሽት የኮሮና ቫይረስ ወረርሽኝን ለመከላከልና ለመቆጣጠር የሚያስችል ውሳኔ ማሳለፉን ገልጿል። ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል በሰጡት መግለጫም ዝርዝር ውሳኔው ይፋ ያደረጉ ሲሆን በዚህ መሰረት በትግራይ ክልል ከገጠር ወደ ከተማ፣ ከከተማ ወደ ገጠር እንዲሁም ከከተማ ወደ ከተማ የሚደረጉ ዝውውሮችን ከልክሏል። ህዝብ በብዛት የሚሰበሰብባቸው የገበያ ማዕከላት፣ ማህበራዊ ግንኙነቶች የሚከናወኑባቸው እንደ ሰርክ፣ ተስካርና መሰል ክንውኖች እንዲሁም በክልሉ የሚደረጉ የእግር ኳስ ጨዋታዎችን ተከልክለዋል። የንግድ ተቋማት፣ የመዝናኛ ስፍራዎች፣ ጫት ቤቶች፣ የምሽት መዝናኛ ክበቦችና ሌሎች ህዝብ በብዛት የሚሰበሰብባቸው ተቋማት እንዲዘጉም ተወስኗል። በክልሉ የሚካሄዱ ማናቸውም ስብሰባዎች መታገዳቸውንም ነው የገለጹትም። የመንግስት ሰራተኞችን በተመለከተም ነፍሰ ጡርና የሚያጠቡ እናቶች፣ እድሜያቸው ለጡረታ የተቃረበና ለረጅም ጊዜ የቆዩ የጤና እክል ያለባቸው ሰዎች በቤታቸው ሆነው እንዲሰሩ መወሰኑን አስታውቋል። መንግስታዊ አገልግሎት የሚሰጡ ቢሮዎችና ጽህፈት ቤቶች በተመለከተ በሚወጣው መርሃ ግብር ስራቸውን የሚያከናውኑ ይሆናል ብለዋል።
ዶክተር ደብረጽዮን ገብረ ሚካኤል በመግለጫቸው በማከለም ውሳኔው በትግራይ ክልል ደረጃ የኮሮና ቫይረስ ወረርሽኝን ለመከላከል የተቋቋመ ግብረኃይል ያጠናው 22 ጉዳዮችን የያዘ ጥናት ላይ መሰረት ተደርጎ የተወሰነ መሆኑን ገልጸዋል። የኮሮና ወረርሽኝን ለመከላከልና ለመቆጣጠር የተላለፈው ውሳኔ ከዛሬ ጀምሮ ለ15 ቀናት የሚቆይ መሆኑንም አስታውቀዋል። 50 የትግራይ ብልጽግና ፓርቲ ጽፈት ቤት አመራሮች ለኮሮና ቫይረስ ወረርሽኝ መከላከያ ያንዶር ደሞዛቸው ለገሱ። በአገሪቱ የተለያዩ ስፍራዎች የተለያዩ አካላት የኮሮና ቫይረስ ወረርሽኝን ለመከላከል የሚውል ድጋፍ ማድረጋቸው እንደቀጠለ ይገኛል። 50 የትግራይ ብልጽግና ፓርቲ ጽፈት ቤት አመራሮች ትላንት ባደረጉት ስብሰባም የቫይረሱ ስርጭትን ለመግታት ለሚደረገው ጥረት እንዲውል ያንዶር ደሞዛቸው ለግሰዋል። የብልጽግና ፓርቲ በቅርቡ ባደረገው የገቢ ማሰባሰቢያ መርሃ ግብር ካሰባሰበው ገንዘብ ውስጥ 100 ሚሊዮን ብር ቫይረሱን ለመከላከል እንዲውል ለግሶ ነበር። ገንዘቡ በመላው አገሪቱ የንጽህና መጠበቂያ መግዛት ለማይችሉ ዜጎች እንደሚውል ተመልክቷል። የዩናይትድ ስቴትስ ኦፍ አሜሪካ ዜግነት ላላቸው ሁሉ ተቃሚ ያለውን ማስጠንቀቂያ በአዲስ አበባ የሚገኘው የአሜሪካ ኤምባሲ አስነብቧል። በማስጠንቀቂያው የአሜሪካ መንግስት በዓለም አቀፍ ደረጃ የኮሮና ቫይረስ ስርጭትና ቁጥጥር ረገድ እንዲሁም የኢትዮጵያ መንግስት የቫይረሱን ስርጭት ለመቆጣጠር እያደረገ ያለውን እንቅስቃሴ ከግምት ውስጥ በማስገባት በአዲስ አበባ የሚገኘው የአሜሪካ ኤምባሲ ላልተወሰነ ጊዜ መዘጋቱን አስታውቋል። ኤምባሲው ለዜጎች ጭምር ያደርገ የነበረውን የፓስፖርት ድሳት ከሀገር ውጭ የወሊድና የሞት ምዝገባን ጨምሮ ሌሎች አገልግሎቶችን እንደማይሰጥ አስታውቋል። አዲስ አበባ ዩኒቨርሲቲ በኮሮና ቫይረስ ዙሪያ ጥናት ለማካሄድ 10 ሚሊዮን ብር መመደቡን አስታወቀም። ዩኒቨርሲቲው በኮቪድ-19 ላይ ጥናት የሚያካሄድ የጥናት ቡድን ያቋቋመ ሲሆን ቡድኑ ጥናቱን ለመጀመር ይችል ዘንድ ከተመደበው አጠቃላይ ፈንድ ውስጥ 1 ሚሊዮን ብር ወጪ ሆኖ ተሰጥቷል። የጥናት ቡድኑ አባላት ከተለያዩ ኮሌጆችና ተቋማት ከልዩ ልዩ መስክ የተውጣጡ ምሁራንን ያካተተ ሲሆን የመጀመሪያው ስብሰባ ዛሬ አድርጓል። የጥናት ቡድኑ ይህን ገዳይ የኮሮና ቫይረስ ለመዋጋት የሚደረገው ጥረት አስተዋጽኦ ለማድረግ ጠቃሚ ግብዓት ሊሆን የሚችል የጥናት ግኝቱን እንደሚያቀርብ ይጠበቃል። ለጥናቱ የተመደበው ቀሪው ገንዘብ በውድድር ላይ ተመስርቶ በመሰል ጥናት ለመሳተፍ ለሚሹ የአዲስ አበባ ዩኒቨርሲቲ ስታፍ አባላት እንደሚቀርብ የዩኒቨርሲቲው ፕሬዚዳንት ፕሮፌሰር ጣሰው ወልደሃና አስታውቀዋል። መንግስት ታግተው የደረሱበት ስላልታወቁ ተማሪዎች ጉዳይ መረጃ እንዲሰጥ ተጠየቀም። የኢትዮጵያ መንግስት ከወራት በፊት ባልታወቁ ሰዎች ምዕራብ ኦሮሚያ ውስጥ ታግተው የደረሱበት ስላልታወቁ 17 የደምቢዶሎ ዩኒቨርሲቲ ተማሪዎችን ለማስለቀቅ የወሰደው እርምጃ እንዲያስታውቅ አምነስቲ ኢንተርናሽናል ጠየቀም። የመብት ተቆርቋሪ ድርጅት ይህንን ጥያቄ ያቀረበው በመላው አገሪቱ ያሉ ዩኒቨርሲቲዎች የኮሮና ቫይረስ መስፋፋትን ለመግታት መዘጋጀታቸውን ተከትሎ ነው። ባለፈው ህዳር ወር ላይ የታገቱት የተማሪዎች ወላጆች ሰቆቃን የበለጠ የከፋ ያደረገው በምዕራብ ኦሮሚያ የስልክና የኢንተርኔት አገልግሎት መቋረጡ ስለ ልጆቻቸው መረጃ ለማግኘት የሚያደርጉትን ጥረት እንዳደናቀፈው አምነስቲ በመግለጫው ላይ አመልክቷል። በኮሮና ቫይረስ ምክንያት በኢትዮጵያ ውስጥ የተፈጠረው ስጋት ተጠልፈው ከተወሰዱ በኋላ የት እንዳሉ ስላልታወቁት ልጆቻቸው መረጃ የሚፈልጉት የተማሪዎቹ ቤተሰብ ሰቆቃን አበርትቷል ሲል የአምነስቲ ኢንተርናሽናል የምስራቅ አፍሪካ ምክትል ዳይሬክተር የሆኑት ሰይፍ ማጋንጎ ተናግረዋል። የኢትዮጵያ ባለስልጣናት የተማሪዎችን ህይወት ለመጠበቅ ዩኒቨርሲቲዎችን ለመዝጋት የወሰዱት እርምጃ የሚደነቅ ቢሆንም ነገር ግን በተመሳሳይ 17ቱ ተማሪዎች ያሉበትን ቦታ በማወቅ ነፃ እንዲወጡ አድርገው ከቤተሰቦቻቸው ጋር እንዲቀላቀሉ የሚያስችል ተጨባጭ እርምጃ መወሰድ አለበት ብለዋል። አምነስቲ ኢንተርናሽናል አናገርኳቸው ያላቸው በርካታ የታገቱ ተማሪዎች ቤተሰቦች እየከበደ የመጣ ተስፋ መቁረጥና ደጋፊ የማጣት ስሜት ውስጥ መሆናቸውን እንደገለጹ አመልክቷል። ወደ መጡበት ሲመለሱ ከታገቱ ተማሪዎች መካከል አንዷ የሆነችው የሶስተኛ ዓመት የባዮቴክኖሎጂ ተማሪ የነበረችው ግርማንሽ የኔና አባት አቶ የኔና አዱኛ ለአምነስቲ እንደተናገሩት ልጆቻችን ወደ ዩኒቨርሲቲ የላክ ናቸው የተሻለ ተስፋ ሊኖራቸው ይችላል ብለን ነበር። አሁን ግን የት እንዳሉና በህይወት መኖራቸውን አናቅም ብለዋል። አባትየው ጨምሮም መጠለፋቸውን ከነገረችን ዕለት ጀምሮ በለቅሶ ላይ ነው ያለነው። እንድንጸልይላት ነግራን ነበር። ቄስ እንደመሆኔ ጸሎቴን ሳሰማ ቆይቻለሁ። እናቷ በጣሙን ተጎድታለች። አይምሯ እየተነካ ነው። ከመንግስት ምንም የሰማነው ነገር የለም ብለዋል። አጋቾች መጀመሪያ ላይ ተማሪዎቹ ለቤተሰቦቻቸው ደውለው እንዲነግሯቸው ፈቅደው የነበረ ቢሆንም አሁን ወላጆች ስለ ልጆቻቸው ከሰሙ 3 ወር ተቆጥረዋል
ይላል አምነስቲ። በመራብ ኦሮሚያ የገንኙነት አገልግሎት መቋረጡ ተቀባይነት የሌለውና የሰዎችን መረጃ የማግኘትና ሐሳብን በነጻነት የመግለጽ መብትን የጣሰ ድርጊት ነው ሲሉ ሰይፍ ማጋንጎ ተናግረዋል። የተማሪዎቹን መታገት ተከትሎ ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን ተማሪዎቹ ያሉበትን ቦታ የሚያፈላልግና በሰላም ወደ ቤተሰቦቻቸው እንዲመለሱ የሚያደርግ ከተለያዩ የመንግስት አካላት የተውጣጡ አባላት ያሉት ግብረኃይል ተቋቁሞ እየሰራ መሆኑን ገልጸው እንደነበር ይታወሳል። በምዕራብ ወለጋ የስልክና የኢንተርኔት አገልግሎት የተቋረጠ ሲሆን ሸገር ኤፍኤም በምዕራብ ወለጋ ያለውን የአገልግሎት መቋረጥ በተመለከተ ካሳሳቢው የኮሮና ቫይረስ ወረርሽኝ ጋር በተያያዘ አገልግሎቱ እስከ መቼ ተቋርጦ ይዘልቅ ይሆን የሚለውን ለማጣራት እንደሞከረ ዘግቧል። በመሆኑም የተቋረጠውን ማንኛውንም የስልክና የኢንተርኔት አገልግሎት መቼ እንደሚጀመር የቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ለጣቢያው መልስ እንደሰጡት ቴሌኮሙ አገልግሎቱ በመቋረጡ ይቅርታ ጠይቆ የነበረ መሆኑንና አሁንም ይቅርታ እንደሚጠይቅ ያስታወቁ ሲሆን የኖረርሽኝ በተመለከተ ከኦሮሚያ ክልላዊ መንግስት ጋር ምክክር መደረጉን በዚህም ስለወረርሽኙ በቂ የመረጃ ስርጭት በተለያዩ አማራጮች እንዲደረግ መወሰኑን አመልክቷል። ይሁንና እስከ መቼ ይከፈታል ለሚለው ጥያቄ በአካባቢ ያለው የቴሌኮም አገልግሎት ችግሩ ተፈቷልና አገልግሎቱ ይከፈት የሚል ውሳኔ ከሚመለከተው የጸጥታና የደህንነት አቅጣጫ ሲሰጥ አገልግሎቱን እናስጀምራለን ብለዋል። ይህ በእንዲህ እንዳለ የኦሮሚያ ኮሚኒኬሽን ቢሮ ኃላፊ አቶ ጌታቸው ባልቻ በምዕራብ ኦሮሚያ አገልግሎቱ ከደህንነት አኳያ የተቋረጠ እንደሆነና እስካሁን በመቋረጡ ውጤት እንደተገኘበት አስታውቋል። አሁን ደግሞ የጸጥታው ጉዳይ ላይ የሚወሰደው እርምጃ ወደ መጠናቀቂያ ምዕራፍ ላይ መድረሱን ገልጸው የአገልግሎቱ መቋረጥ የጸጥታ ስጋትን በመቆጣጠር ረገድ ለክልሉ ጸጥታ ክፍልና የደህንነት አካላት ትልቅ ሚና እንደነበረውና እንዳለው አስታውቋል። የ97 ዓመቱ አዛውንት ከኮሮና ቫይረስ በሽታ አገገሙ። በጨለማው መካከል ብርሃን መኖሩን የሚያሳይ መልካም ዜና ከወደ ደቡብ ኮሪያ ተሰምቷል። የደቡብ ኮሪያው ዩንሃፕ ኒውስ እንደዘገበው ከሆነ በአገሪቱ አንዲት የ97 ዓመት አዛውንት በኮሮና ቫይረስ ተይዘው ነበር፣ ነገር ግን ተከታታይ የሕክምና ድጋፍ አግኝተው በማገገም ወደ ጤናቸው መመለስ ችለዋል ብሏል። ስለ አዛውንቷ የተባለ ሌላ ተጨማሪ ነገር የለም። ነገር ግን ከቫይረሱ በማገገም ብቸኛዋ በእድሜ የገፉ ሴት አይደሉም። በመጋቢት ወር መጀመሪያ አካባቢ አንድ የመቶ ዓመት አዛውንት በተመሳሳይ ከቫይረሱ ማገገማቸውን የቻይናው ዥዋን የዜና ወኪል ዘግቧል። ዜናው እንዳለው እስካሁን የኮሮና ቫይረስ አሸንፈው ወደ ቀድሞ ጤናቸው መመለስ የቻሉት ብቸኛው የእድሜ ባለጸጋ ናቸው ብሏል።